በለንደን ማራቶን አምስተኛ የወጣው ኢትዮጵያዊው አትሌት አንደኛ ከወጣው ኬንያዊ በላይ እየተወራለት ነው። ለምን? ኢትዮጵያውያን አትሌቶች በሳምንቱ መጨረሻ በተለያዩ የዓለም ሀገራት በተለያዩ ውድድሮች ድል ቀንቷቸዋል። እነማን አትሌቶች በየትኛው ሀገራት በምን አይነት ሩጫ ዘርፎች አሸነፉ? ይህንን ተሰማላችሁ። ሴካፋ ከ17 ዓመት በታች የእግር ኳስ ውድድር ዛሬ ይጀምራል። ኢትዮጵያም ዛሬ ጨዋታዋን ታደርጋለች። ኤርትራን ጨምሮ የተወሰኑ አገራት ተጫዋቾቻቸው ወደ አዲስ አበባ አልመጡም። ለምን? ሀገራችን ስለምታደርገው ተጠባቂ ጨዋታና አጠቃላይ ውድድሩ ያለው አዲስ ዜና ምንድን ነው የሚለውን እንነግራችኋለን። ሚዲያው የእናንተው አድዋ ሚዲያ ነው። ከኛ ጋር ሆኖ በሳምንቱ መጨረሻ ኢትዮጵያ በተለያዩ የዓለም ሀገራት ድል ቀንቷታል። በአትሌቲክሱ ዘርፍ ማለት ነው። ስሎቫኪያ የሰላም ማራቶን አይቼው ባንቴ ሁለተኛ ወጥቷል። ዮሐንስ መካሻ ሶስተኛ በመውጣት የነሐስ ሜዳሊያ አግኝቷል። በሴቶቹ አያንቱ ኩመላ 2 ሰዓት ከ24 ደቂቃ ከ29 ማይክሮ ሰከንድ በመግባት ሁለተኛ ወጥታለች። በፈረንሳይ በተካሄደው የ1 ኪሎ ሜትር ውድድር ደግሞ በወንዶቹ ታደሰ ታከለ የ21 ኪሎ ሜትር ውድድር ደግሞ በወንዶቹ ታደሰ ታከለ 27 ደቂቃ ከ20 ሰከንድ በመግባት ሁለተኛ ወጥቷል። ወደ ሴቶቹ ስናልፍ ውዴ ከፋለ 31 ደቂቃ ከ16 ሰከንድ ስትገባ፣ አልማዝ ሳሙኤል ደግሞ ሶስተኛ ወጥታ ውድድሩን ጨርሳለች። በደቡብ አፍሪካም ሩጫ ነበረ። በውድድሩ በሴቶች ሩጫ ታዱ ተሾመ አንደኛ ወጥታለች። ሰላም ገብሬ ደግሞ የሶስተኛ ደረጃን ይዛ ውድድሯን አጠናቃለች። ይህ ውድድር የሴቶች ብቻ ነበረ። በወንዶቹ የተካሄደ ውድድር አልነበረም። ሌላኛው የሀገራችን አትሌቶች የተሳተፉበት ውድድር የስዊዘርላንዱ የ17 ኪሎ ሜትር ውድድር ነበረ። በወንዶቹ አብርሃም ታደሰ 52 ደቂቃ ከ51 ሴኮንድ በመግባት ውድድሩን ጨርሷል። ለራሱና ለሀገሩም ክብርን ማስገኘት ችሏል። በቶች ካሳነሽ አየነው፣ በሴቶች ደግሞ ካሳነሽ አየነው አንደኛ ወጥታለች። የገባችበት ሰዓት 1 ሰዓት ከ05 ደቂቃ ከ01 ሴኮንድ ሆኖ ተመዝግቧል። ሰርካለም መኮንን አራተኛ ወጥታለች። ወደ ፈረንሳይ ስንመለስ ደግሞ አሁንም የሀገራችን አትሌቶች በድል ያሸበረቁበት ውድድር ነበረ። በፈረንሳይ የ5 ኪሎ ሜትር ውድድር ተደርጎ ነበረ። በወንዶቹ አብዲሳ ፈይሳ ሁለተኛ ወጥቷል። በረከት ነጋ አራተኛ ሆኖ ውድድሩን ጨርሷል። በሴቶች አሳመረች መንግስቱ 16 ደቂቃ ከ34 ሴኮንድ በመግባት ሁለተኛ በመውጣት የብር ሜዳሊያ ባለቤት ሆናለች። የሳምንቱ መጨረሻ ለሀገራችን ልዩ ነበረ። እሁድ ዕለት የዓለም ዘርፍ በለንደን የማራቶን ውድድር በአስደናቂ ሁኔታ ማሸነፏ ይታወሳል። የዓለም ዘርፍ በ32 ኪሎ ሜትር አካባቢ ወድቃ ነበረ። ከዚያ ከጉዳቷ አገግማ 2 ሰዓት ከ17 ደቂቃ ከ26 በሆነ ሰዓት አስደናቂ ድልን አስመዝግባለች። በዚህ ውድድር ላይ ሌላኛዋ ኢትዮጵያዊት አትሌት መገርቱ አለሙ በሶስተኝነት ውድድሩን አጠናቃለች። መገርቱ 2 ሰዓት ከ18 ደቂቃ ከ32 ሰከንድ ውድድሩን በማጠናቀቅ ነው በማራቶኑ ላይ የነሐስ ሜዳሊያ ባለቤት የሆነችው። በወንዶቹ የማራቶን ውድድር ኢትዮጵያዊው ልዑል ገብረስላሴ በጠንካራ ፉክክር ሁለተኛ ሆኖ አጠናቋል። ልዑል በኬንያዊ ሃሞሲስ ኪፕሮፕ ተበልጦ 2 ሰዓት ከ05 ደቂቃ ከ12 ሰከንድ ውድድሩን በሁለተኝነት አጠናቋል። የቡድን አጋሮቹ ቀነኒሳ በቀለ 5ኛና ብርሃኑ ለገሰ 6ኛ ሆነው ውድድሩን አጠናቀዋል። ያምናው የለንደን ማራቶን አሸናፊ ሲሳይ ለማ በ7ኝነት ውድድሩን አጠናቋል። የ23 ዓመቷ የዓለም ዘርፍ በውድድሩ መሃል የደረሰባትን ችግር ተቋቁማ ውድድሩን ማሸነፍ የቻለች ሲሆን በእድሜም ትንሿ ማራቶን አሸናፊ በመሆን
ታሪክ ሰርታለች። ያለም ዘርፍ አሸናፊነቷ የተረጋገጠው በመጨረሻዎቹ 5 ኪሎ ሜትር ርቀት ላይ ሲሆን በከፍተኛ ፍጥነትም በመስፈንጠር ከፍተኛ ግምት የተሰጣትን ያምናዋን የለንደን ማራቶን አሸናፊ ጆሊስን አስከትላ ገብታለች። ያለም ዘርፍ ከዚህ ቀደም ካስመዘገበችው ከፍተኛው እና ሁለተኛው የማራቶን ፈጣን ሰዓት ሆኖ ተመዝግቧል። 3 ሰከንዶችንም ዘግይታ ነው የገባችው ከነበራት የውድድር ጊዜ ማለት ነው። በከፍተኛ ደስታ ተውጣ የነበረችው ያለም ዘርፍ በለንደን ማራቶን በማሸነፌ በጣም ደስተኛ ነኝ። ለዚህ ውድድር ዝግጅት በጣም ጠንክሬ ሰርቻለሁ እናም ድሉን ማግኘቴ በጣም አስደናቂ ነው ስትል ነው የተናገረችው ከሩጫዋ በኋላ ማለት ነው። በማራቶን ታሪክ ሁለተኛ ፈጣን ሰዓት እንዲሁም የዓለም 10 ኪሎ ሜትር ክብረ ወሰን ባለቤት የሆነችው ያለም ዘርፍ በሚያዚያ ወር ሃምቡርግ በነበረው ማራቶን ከፍተኛ ፍጥነት ባለው መልኩ ውድድሩን በማጠናቀቅ በዓለም ታሪክ ፈጣን ሰዓት ካስመዘገቡ አትሌቶች በ7ኛ ደረጃ ላይ እንድትቀመጥም ሆኗል። እንግዲህ አትሌቶቻችን ቀዳሚና ሁድን እንዲህ ሲያኮሩን ነበረ። ሌላው የምንጠብቀው ድል ሴካፋ ነው። ወደዛው እናምራ። በኢትዮጵያ አስተናጋጅነት በሚካሄደው የምስራቅና የመካከለኛው አፍሪካ ሀገራት የእግር ኳስ ማህበር ምክር ቤት ሴካፋ ከ17 ዓመት በታች የእግር ኳስ ውድድር ዛሬ ይጀምራል ተብሏል። በውድድሩ ላይ ኢትዮጵያ፣ ደቡብ ሱዳን፣ ብሩንዲ፣ ታንዛኒያ፣ ኡጋንዳና ሶማሊያ ይሳተፋሉ። በመክፈቻው ቀን ዛሬ ከቀኑ 7 ሰዓት በምድቡ አንድ ላይ የሚገኙት ኡጋንዳ ከቡሩንዲ እንዲሁም በምድብ 2 ኢትዮጵያ ከሶማሊያ ከቀኑ 10 ሰዓት በአበበ ቢቂላ ስቴዲየም ውድድራቸውን ያደርጋሉ ተብሏል። በሴካፋ ከ17 ዓመት በታች የእግር ኳስ ውድድር 10 ሀገራት ተሳትፎ እንደሚያደርጉ ነው የተነገረው። ኤርትራ፣ ሩዋንዳ፣ ሱዳን፣ ጅቡቲ በተለያዩ ምክንያት ከውድድር ውጪ በመሆናቸው የተሳታፊ ሀገራት ቁጥር ወደ 6 ዝቅ ብሏል። የተሳታፊ ሀገራት ቁጥር ከመቀነሱ የምድብ ድልድል እጣ ትላንት በድጋሜ እንደወጣ ነው የታወቀው። የሴካፋ ከ17 ዓመት በታች የእግር ኳስ ውድድር እስከ ጥቅምት 5 ቀን ድረስ ይቆያል። በውድድሩ አንደኛና ሁለተኛ ደረጃን ይዘው የሚያጠናቅቁ አገራት ሴካፋ ዞንን ወክለው በመጪው መጋቢት ወር በአልጄሪያ በሚካሄደው የአፍሪካ ከ17 ዓመት በታች የእግር ኳስ ዋንጫ ላይ ይሳተፋሉ ተብሏል። ወደ አትሌቲክስ መረጃችን እንመለስ። በአትሌቲክሱ ዘርፍ የቀነኒሳ በቀለ ስም ከፍ ብሎ ይጠራል። በለንደን ማራቶን 5ኛ የወጣው ቀነኒሳ አንደኛ ከወጣው አትሌት በላይ እየተወራለት ነው። ምክንያቱም ቀነኒሳ በቀለ በ172 ኢንተርናሽናል ውድድሮችን አድርጓል። በዓለም የቤት ውስጥ ሻምፒዮና ታሪክ ቀነኒሳ በቀለ በ23 ዓመት የሩጫ ዘመኑ በዓለም የቤት ውስጥ ሻምፒዮና ታሪክ ኢትዮጵያን አንድ ጊዜ በ2006 ሞስኮ ላይ በ3000 ሜትር ወክሎ 7 ደቂቃ ከ39 ሰከንድ ከ32 ማይክሮ ሰከንድ ሮጦ ወርቅ አለው። በጠቅላላው 3 ወርቅ ብር እንዲሁም ዲፕሎማ አለው። በዓለም ሀገራት አቋራጭ ቀነኒሳ ታሪኩ ብዙ ነው። በ23 ዓመት የሩጫ ዘመኑ በዓለም የሀገር አቋራጭ ውድድር እንደ ኤሮፓያን ዘመን አቆጣጠር ከ1999 እስከ 2008 ድረስ በተደረጉ ውድድሮች ላይ መካፈል ችሏል። በርቀቱም ላይ ወርቆችን መውሰድ ጀምሯል። በዚህ ማሸናፊነቱን አረጋግጧል። በ1999 ዘጠነኛ ሆኖ ጨርሷል። በቀሪዎቹ ዓመታት 2001 ላይ ብር ሲያገኝ 2002 እስከ 2006 ባሉት ተከታታይ 12 ዓመታት 12 ወርቆችን ወስዶ ዓለምን አስደንቋል። በ2007 ላይ አቋርጧል። በ2008 ደግሞ ወርቅ ወስዷል። በአጠቃላይ 12 ወርቅ 1 ብር ማግኘት የቻለ ሰው ነው። ቀነኒሳ በቀለ በ23 ዓመት የሩጫ ዘመኑ በዓለም ሻምፒዮና ታሪክ ከ2003 እስከ 2011 ሀገሩን ኢትዮጵያን ወክሎ 5 ጊዜ ሮጧል። በ10000 ሜትር 4 ወርቅ፣ 1 ጊዜ ደግሞ በውድድሩ ማቋረጥ ችሏል። ይሄ ሰው አሁን ላይ በለንደን ማራቶን ላይ ድል ባይቀናውም ከአሸናፊው የበለጠ ስሙ እየተነሳለት ነው የሚገኘው። ኦሎምፒኩ ቀነኒሳ በቀለን ደግሞ ስንመለከተው 3 ጊዜ ተሳትፏል። 2004 ላይ፣ 2008 ላይ፣ 2012 ላይ
ተሳትፎ ነበር። በ5000 ሜትር 1 ብር 1 ወርቅ፣ በ10000 ሜትር 2 ወርቅ 1 ዲፕሎማ፣ በማራቶን ቀነኒሳ በቀለ ያገኘው ደግሞ 12 ማራቶኖችን ሮጦ 4 ጊዜ አንደኛ፣ 1 ጊዜ ሁለተኛ፣ 3 ጊዜ ደግሞ ሶስተኛ፣ 1 ጊዜ አራተኛ፣ 1 ጊዜ ስድስተኛ፣ 3 ጊዜ ደግሞ ውድድሩን ማቋረጥ ችሏል። ለሀገሩ በአጠቃላይ ያመጣው ውጤት ቀነኒሳ በቀለ 35 ጊዜ ሀገሩን ወክሏል። 35 ጊዜ ወክሎ 30 ሜዳሊያዎችን አግኝቷል። 24 ወርቅ ነው። ልብ በሉ እንግዲህ 5 ብር 1 ነሐስ በአጠቃላይ የውድድሮቹ ውጤቶች ናቸው። 172 ኢንተርናሽናል ውድድሮችን ማካሄድ ችሏል። 110 ውድድሮችን አንደኛ ሆኖ ጨርሷል። 24 ውድድሮችን ሁለተኛ ሆኖ ነው የፈጸመው። 9 ውድድሮችን ሶስተኛ ሆኖ ጨርሷል። ከ172 ውድድሮች ውስጥ 143 ውድድሮችን ሜዳሊያ ውስጥ ገብቶ ነው የፈጸመው። 9 ውድድሮችን አራተኛ፣ 3 ውድድሮችን አምስተኛ፣ 3 ውድድሮችን ስድስተኛ ሆኗል። በድምሩ 17 ውድድሮች ላይ ዲፕሎማ ማግኘት ችሏል። 8 ውድድሮችን አቋርጧል። ይሄ ከፍ ያለ የማቋረጥ ሪከርድ አይደለም። 5 ውድድሮች ከ8ኛ በላይ ደረጃን ይዞ ጨርሷል። ቀነኒሳን ማንም ሊተካው የማይችል ጀግና አትሌት ነው እያሉ ብዙዎች ያሞካሹታል። ቀነኒሳ በቀለ እንደ አውሮፓውያን ዘመን አቆጣጠር ከ1999 እስከ 2022 ለ23 አመታት ሩጫ ላይ ሲቆይ 21ን አመት በጤና ሮጧል። ለሁለት አመት ከዛ በላይ ለሆነ ጊዜ በጤና ችግር በከፊልም ሮጧል። እሁድ ዕለት በእኛ ሰዓት አቆጣጠር ረፋድ 5 ሰዓት ላይ የለንደን ማራቶን ውድድር ላይ ሮጦ 5ኛ ወጥቷል። ቢሆንም ግን መነጋገሪያ የነበረው ቀነኒሳ ነው። ምክንያቱም ማንም የማይስተካከለው አትሌት ነውና ብለውለታል ብዙዎች። በ40 አመቱ 5ኛ መውጣቱ ከጉዳቱ ጋር ተደማምሮ አሁንም ዓለም ስለ ቀነኒሳ እንደሚያወራ ምስክር ነው። ቀነኒሳ ጀግና ነው። የምትስማሙ በኮሜንት ልታስቀምጡ ትችላላችሁ። አድዋ ሚዲያዎችን ከእናንተ ጋር የነበር ነው። ቸርቸሩ ሁሉ ይግጠማችሁ። እስቲ እናንተም ከኛ ጋር አጋር ስለመሆናችሁ አሳዩን። ላይክ አድርጉ፣ ሼር አድርጉ። ሰብስክራይብ ማድረግ ይቻላል። የደውል ምልክቷን ከተጫናችሁ ደግሞ የምንሰራቸው ቪዲዮዎች በትኩሱ ለእናንተ ይደርሳሉ። መልካም ቀን ይሁን ለእናንተ።